እንዴት ከርማችኋል ውድ የህይወት ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን ዛሬ ደግሞ ከባለፈው በቀጠለ ርዕስ ላይ ይዘን እንድንወያይ ርዕስ አድርገን የመረጥነው በትዳር ውስጥ ልዩ ፍላጎት ያላቸው ልጆች በጋብቻ በትዳራችን ውስጥ ሲያጋጥሙን እነሱንም እንዴት ረድተን እንደገናም ደግሞ የትዳራችንን ግንኙነት እንዴት መጠበቅ አለብን እንዴት ሚዛኑን መስራት አለብን ብለን ባለፈው በተከታታይ ክፍሎች ያወራን የመጣነውን ርዕስ ከእንግዶቻችን ጋር እንወያይበታለን። እንግዶቻችን ራሳቸውን ያስተዋውቁናል። በዚህም ደግሞ በተለየ ልምዳቸውን ሊያካፍሉ በተለይም ለእምነት ማህበረሰቡ ጠቃሚ ይሆናል ብለው የሚሉትን ነገር እንዲያካፍሉ ዛሬ በመካከላችን ተገኝተዋል። ጥሪያችንን አክብራችሁ በጣም የህይወት ልምዳችሁን more of demo በጣም private የሆነ ተብሎ private ተብሎ የሚለውን ለሌሎች ማስተማሪያ ይሆናል ብላችሁ ደግሞ ይጠቅማል ለህዝብ ብላችሁ ፈቅዳችሁ ወዳችሁ ስለመጣችሁ ከልቤ እግዚአብሔር ይባርካችሁ ማለት ፈልጋለሁ። በህይወት ቴሌቪዥን የቤተሰብ ፕሮግራም ዝግጅታችን ክፍል ስም ምስጋና የማቀርብ ፈልጋለሁ። ተባረኩ። ስለዚህ እንግዲህ እንግዶቻችን ራሳቸውን ያስተዋውቃሉ ብያለሁ በጥልቀት እንደገናም እነሱ ያለፉበትን ተሞክሯቸውን ይላሉ። ከማን እንደምጀምር ባላቅም መድረኩን ለእናንተ ላድርገው። በጣም ብዙ ነገሮችን ግን ከእናንተ እንማራለን። 16 አመታት ሚስቴ ሆና ይኖረችው ወይዘሮ ማደር ግርማ ትባላለች። እሺ ሳቶ ጊቱ ይባላል። ባለቤቴ ነው። 3 ልጆችን አንድ ወንድ እና 2 ሴት ልጆችን አፍርተናል። ኦኬ። ከዛሬ ፕሮግራማችን ጋር በተለይም ደግሞ የልዩ ፍላጎት ያላቸው ልጆችን ከማሳደግ አንጻር በህይወታችሁ ውስጥ እንግዲህ ይሄ አይነት ገጠመኝ አላችሁ የመካከለኛ ሁለተኛ ልጃችሁ በዚህ ሁኔታ ውስጥ እንዳለች ነውና እስቲ ይሄ ራሱ ጉዞ ምን ይመስል ነበር? ያው መነሻ አለው አይደለ? ፕሮሰስ እናወራ። መነሻው ላይ ምን ይመስል ነበር? እንግዲህ እናት ሁሉ ጊዜ ማንም ሰው 9 ወር አርግዞ ወለድኩ ብሎ ሲል ቀድሞም የሚለይበት ሁኔታ እንዳለ ሆኖ ሁሉም ሰው ልዩ ፍላጎት ሳይሆን መደበኛ ማለት የተለመደው ሁኔታ ማቀፍ ይፈልጋልና አንደኛ እንደዚህ አይነት ነገሩን እንዴት አወቃችሁ? በቅድመ በርግዝና ጊዜ ነው የታወቀው ወይስ በኋላ ላይ ነው? ያ ነገርስ በሚያጋጥም ጊዜ ሪአክሽናችሁ እንዴት ነበር? ስሜታችሁ እንዴት ነበር? እንደ ግለሰብ እንደገና ፋሚሊ ውስጥ የፈጠረውን ቅድመ የሆነውን ነገር ትንሽ ብናወራው። ያው መጀመሪያ 3 ልጆች አሉን ብያለሁ። የመጀመሪያው 15 አመቱ ነው። ዳግም ይባላል ወንድ ነው። ሁለተኛዋ ናት ባርኮት ትባላለች። 1 አመት ተኩል ነው ልዩነታቸው። እና እንደማንኛውም ወጣት ተጋቢ እኔ እንደተመረኩ 1 አመት ሰርቼ ነው የተጋባ ነው። ስለዚህ በጣም ያንግ ኤጅ ላይ ነበር የተጋባ ነው። ስለዚህ መጀመሪያው ልጅ ወንድ ሲሆን በቃ ሁለተኛ ደግሞ ሴት ልጅ ከዛ መጨረስና ወደ ሌላ ህይወት ማተኮር የሚል አይነት ሐሳብ ነበርንና በጣም በደስታ ነው ወንድ ልጃችንን የተቀበልነው። ሁሉም ነገር ሰላማዊ ነበር። ያው የኔ መጨረሻ ልጅ ነኝ ለቤቱና ልጅ ስለማላቅ የመጀመሪያውም ልጃችን ላይ በኔና በሱ መካከል የመጀመሪያ የተጣላ ነው ትዝ የሚለኝ በ7ኛው ቀን ግርዛት በግርዛት ጊዜ እሱ ቤተክርስቲያን ስብሰባ ነበረው። እኔ ብቻዬን ነበርኩ ቤት። ከዛ የተገረዘ ልጅ ከዛም ያለቅስ ማስተቃቀፍም አለማወቅ ከዛ እንግዳ ደግሞ ይመጣልና በጣም ትልቅ ጻቤ ነበር። እሺ የዛሬ 5 አመት ታሪክ ቢሆንም ማሮ እሺ ትዝም ይለኝ የመጀመሪያ ትልቅ ጻብ እሱ ነበርና ቀላል አይደለም አለ። እኔ ገና 7 ቀኔ ነው። ከዛ ደግሞ በጣም ያለቅሳል አዲስ የተወለደ ልጅና በጣም ቸግሮኝ እንደነበር ትዝ ይለኛል። ከዛ እሱ 9 ወር ሲሆነው በቃ ህይወታችን የተረጋጋ ነበር። ሰላማዊ በጣም ጥሩ ሪሌሽንሺፕ ነው ያለን። ሁለተኛ ልጅ ቶሎ እንውለድና በቃ ወደ ሌላ ሀገር ጉዳዮቻችን የተለያየ ጉዳይ እንሄዳለን ብለን ሴት መሆኗን ሳቅ ራሱ መጀመሪያ ቼክ ሲደረግ 5 ወር ምናምን አካባቢ በቃ በጣም ነበር ደስተኛ የሆንኩት እንደ መዝጋት አይነት አስቤው ስለነበረ። ከዛ በርግጥ መጀመሪያው ትራይሜስተር ላይ የመጀመሪያው ጊዜ 3 ወር ላይ የሆኑ የታዩ ነገሮች ነበሩ የዛኔም በህክምና ያው ክትትል ስናደርግ። ከዛ መሃል ላይ ግን ደሞ ምንም ነገር የለም ተባለ ብዙ ቦታ ቼክ አረግን። ከዛ ያው ሁሉም የናትም ልብ ሆነ ማንንም ሰው ጥሩ ነገር ስለሆነ የሚፈልገው ኮምፕሊትሊ ሸት ዳውን ያረግ ነው በቃ እሱ የለም ብለን ቼክ አፖቻችንም እሱ ነው የመሰከሩት። በቃ ረሳ ነው 9 ወር ሆነ።
ተወለደች በኖርማል ምጥን የተወለደችው ምንም አይነት ኢሹ አልነበረም መጨረሻው ትራይሚስተር ላይ እንደገና በርግጥ የሆነ ነገር ጭንቅላቷ ላይ የሆነ ውሃ ነገር ታየ አሉን እና የመጨረሻ 39ኛ ሳምንት 40 እስከሚሆን ድረስ የነበረው እግዚአብሔርን ለመቀደም መፈለግ ነው ኤግዛክትሊ በኔ ልብ ውስጥ የነበረው ሐሳብ ቶሎ ሰርጀሪ አርጊሊያት ላውጣና እንያት በጣም አስጨናቂ ሞመንት ነበር ከ39 40 ሞልቶ እስከምትወለድ ድረስና ከዛም በቃ ማለት እግዚአብሔር በህይወታችን ያሰበው ነገር በየትኛውም ሁኔታ አይቀርም ስለዛ ተወለደች እና ቼክ ተደረገች የጭንቅላት ሳይዝ ተለካ ምን አለ ምንም ነገር የለም ሰላም ነው ተባልን በጣም ተደስተን ወደ ቤታችን ሄድን እና እኔ የዛኔ ስራ አቆሜ ነበር ልክሷ ልትወለድ አካባቢ ኦኬ ስራትቼ ነበር እዛ ማየት እንጀምር የመጀመሪያ ልጅ ስላለ ለማነጻጸር እድል ይሰጥሻል ከዛ ፊታና ሽሚልኝም አላቀም ግን እሱ የመጀመሪያው ልጅ ስላለ ሳይ በሶስት ወር በአራት ወር በጣም ልዩነት አላት ቶሎ ካቻፕ ማታረጋቸው ማየት ላይ የምትቸገራቸው ነገሮች ምናምን አያለሁኝ የዛኔም ቼክ ለማድረግ ሐኪም ቤትም ሄደናል ግን ምንም ልጅ ሁሉ ይለያያል ነበር የሚሉን ስለዚህ ቀስ ብላ ትደርስበታለች አይነት ይሉን ነበር የመጀመሪያ ኢንሲደንት 9 ወሯ ላይ ሲዛረገች ያንቀጠቀጣት እና በቃ እሱ ትልቅ ድንጋጤ ይፈጠረ ከዛ በኋላ ወደ ሐኪም ቤት ሄደን በዛ ምልክት ምክንያት በርካታ ምርመራዎች ተጀመሩ ስለዚህ ምርመራዎቹ ሲካሄዱ ሌሎች ኤክስፐርቲዝ ያላቸው ሐኪሞችም ሳይዋት አይኖም ጥቂት ነው የሚያየው የአምሮ እድገት ውስንነት አላት እንደገና ይሄኛው ኤፕሌፕሲው ወይም ማንቀጥቀጡ አላት ስለዚህ ተደማምረው በደንብ የእድገቷን የሚወስኑ እንዳሉ አየን እሱ መቼም በጣም ፈታኝ ወቅት ነበር በዛ ላይ ደግሞ እንደ አባት እንደ ባል ጉዳዩን ማይበት መንገድ ማደር እንደ እናስ እንደ ሚስት መታይበት መንገድ ይለያያል ስለዚህ ሌላ ውጥረት ቤት ውስጥ ገባ ማለት ነው የነበረው ጥሩ ግንኙነት የነበረው ተስፋ መልኩን ቀየረ እነዚህ እንግዲህ ሲመጡ ቤት ውስጥ ተጨማሪ እርዳታ የሚፈልግ ሰው ኖራ ማለት ነው ገንዘብ የገንዘብ ጉዳይ ይኖራል ከስራ ጋር ይገናኛል ቀደም ብሎ የነበረን ማህበራዊ ግንኙነትን ሁሉ ሚናካ ሆነ ስለዚህ ህይወታችን በደንብ ተለወጠ ከቤተ ክርስቲያን አገልግሎት ከጓደኞቻችን ከስራችን ዙሪያውን ከበበን ማለት ነው ስለዚህ መጀመሪያ አስበን የነበረው ወንድና ሴት ወልዶ ቶሎ መጨረስ የሚለው ሐሳብ ስንት ፐርሰንት ልበለው ኮምፕሊትሊ ተለወጠና ሐኪም ቤት መሄድ ሳይሆን መኖር ሆነ ስራችን ከዛኔ በጣም ልጅ ስለነበር ሐኪም ቤት በሄድኩ ቁጥር ሐኪሞቹ በጣም ያዝኑልኛል ጌቱ ደግሞ ብዙ ጊዜ የሰራ በስራም አጋጣሚ የፊልድ ስራ ስለነበረው አንዳንድ ከባድ የሚባሉ ሲዝኖች ብቻዬን የነበርኩባቸው ጊዜያቶች ነበሩና በሄድኩበት ግን እግዚአብሔር በሌ አለፍ ብዬ ሳስበው ማለት ነው ለምንድን ነው ጌታን በዚህ በኩል ብቻ ካልመጣህም ነው ጌታ በዚህ በኩልም ሰው ከሰጠኝ ስልክ ይሰጡኛል ደውል ደውይ አትምጪ እንደዚህ ወይን እንደዛ ወይን ሚሉኝ ማላቃቸው ግን በምን ሄድበት ሆስፒታሎች ዘመድ አፍርተን የነበረበት ጊዜ ነበር ግን የሐኪም ቤት ጆርኒያችንን ሳስበው በገንዘብ መልኩ በጣም ስትረስድ የነበርንበት በጣም ከመሄዳችን በብዛት የካርድ ቁጥራችን አይጠይቁንም ነበር አንተቹ ወዲያው ታዋቂ ነገር ማለት ነው ደንበኛ ነው ደንበኛ አሁንም ለአለፉት 13 አመታት የሚከታተላት ፔዲያትሪክ ኒውሮሎጂስት አለና ኪሎዋን ቁጥሯን የካርድ ቁጥሯን ባለፈው ሁሉ ከስድስት ወር በኋላ ስንገናኝ ራሱ ያስታውሳል በቃሉ ማለት ነውና በጣም እናመሰግናለን ስለነሱ እግዚአብሔር ስለሰጠን ሰዎች በጣም ትልቅ ነገር ስለሆነና ግን በዛ ሰዓት ኤምአርአይ ምናምን የሚባል መሳሪያ ገና አዲስ ነበር ለኢትዮጵያምና ባርኮት ደግሞ ተረጋግታ መቀመጥ የምትችል ልጅ አልነበረችምና ማሽን ውስጥ ስትገባ እንደሱ መተኛት ይጣበቅባታል ስለዚህ በቤተክርስቲያን ያሉ ጓደኞቻችን ከኛ
ሁሉ ሰው ማለት በሚቻል መልኩ አብሮን ነበርና ሌሊቱን ቁጭ ብለን አድረናቃለን እንዳትተኛና ጠዋት እንድት እንቅልፍ ጥሏት እዛ ውስጥ ኤምአርአይ ውስጥ ገባ እንድትተኛ ከዛ ደግሞ ጭንቅላት ላይ ኢኢጂ የሚባል አለ ለማለት እሱ ለመሰራት ጻጉራ መቆረጥ እና ምን ሲኖርበትኛ ምንም እንዴት እሱ እንዴት ማረግ እንዳለብንም ሳናቅ በጣም ብቻ እግዚአብሔር በብዙ መንገድ ጻጉራም የሚቆርጥ ቢሆን ሌሊትም የሚያቋይ ሰው ቢሆን አብሮን ወክፍ ሚያረግ ቴራፒ በመተይድባቸው ግዚያቶች ሁሉ እግዚአብሔር ፕሮቫይደር አርጎልናል ግን ችግሩ ትልቅ ስለሆነ ስቲል ከተደረገልን በላይ ችግሩን የማየት እንትኑ በጣም ከፍተኛ ነበር አለማየት አትችሉ ምንም ቢሆን በየቀኑ እንደተባለው የየጫናው የሚመጣው ገንዘብ እንዳለ ሆኖ ከዛ ባርኮት ሲዝ ስታረክ ወደ ላይላታል ወደ ታችላታል ከዛ ልብሱ በሙሉ ይበላሻል የበላች እና በየቀኑ የሚታጠበው እንኳን ቤት ውስጥ ነገር በጣም ብዙ ነውና ጫና የሚፈጥር ነገር በኢትዮጵያ ኑሮ ውሃ በሌለበት ሁኔታ አንድ ጊዜ ቤት ስንቀየር ትዝ ይለኛል በጣም ስትረስ ዶኛ የነበረው ሙቭ ስናረግ ብዙ ልብሶቻችን ስንናረግ ሽንት የነካቸው ብዙ ልብሶች ነበሩና ቤቱ በሙሉ ከዛ ሙቭ ያረግንበት ሰፈር ውሃ የለም እንዴት አይነት ዲስኮምፈርትና አለማረፍ አለመረጋጋት የሚፈጥር ብዙ ሁኔታዎች አሉ። በዛ ላይ ደግሞ ጌቱ ወይ ስራ ሆኖ ፊልድ ሆኖ ብቻዬን ሆኜ ሲሆን ደግሞ በጣም ከፍ የሚያደርግ ሁኔታውን የሚያጋግል ሁኔታ ብዙ አሳልፈናል። ግን እኔ ተርኒንግ ፖይንት ብዬ ማስበው በዚህ ሁሉ ላይ ያያለን ቤት ነበርኩ እንዳልኩሽ እና እንዳመት ተኩል ነው ልዩነታቸው ከወንዱ ልጅ ጋር። ስለዚህ በቀን ውስጥ ሲዝ ማረክ ከጀመረች በኋላ መድኃኒትም ጀምራለች ሚቻለውን ነገር ለማረክ ተሞክሯል ግን ሲጀሩ መቆጣጠር አልተቻለም ነበር ለብዙ አመታት አልተቻለም እና በየቀኑ ሲስታረጋለች እና በቀን ውስጥ 20 ጊዜ ልታረክ ትችላለች እና ያበላዋት ሊሆን ይችላል በቃ 24 ሰዓት መታየት አለባት የተወሰነ እንትን ብሎ ጠረጴዛ ይመታት ምናም ጣባሳዎች ስቲል አሏት እና በቃ እኔ አብሬያት በዛ ስሜት ውስጥ በመጣው ስሜት አብሬ እቀጥላለሁ ከመታት አብሬ አለቅሳለሁ ስትበላ ፊቷ ከተበላሸ ምግብ ሳበላት ሲጀሩ ድንገት ስለሆነ የሚያጋጫት ማለት ነውና በቃ ያስተናገድኩት ነበር መቀጠለው ስሜቱን ምንም አልከለክለው የሚመጣውን እና ወንዱ ልጃችን ስንት አመት ይሆናል 3 አመት እናልዋት ይሆናል እንደዛ በጣም ተቸግረን ነው አይደል ምን ኖረው አለኝ በጣም ሾክድ ሆንኩኝና ምን ነው ስለው ሲጀር ሲጀር ሚል ወርድ ራሱ እኔ እኮ ካደኩ ነው ያወቅኩት ነው በጣም አስደነገጠኝ ከዛ ምን ያረኩ ነው ይሄን ልጅ እንዴት ያረኩ ነው ምክንያቱም ቤትም ላይ ያለሁት እኔ የሚያየው ነኝና በጣም በቃ ዛት ወዝ ኤ ተርኒንግ ፖይንት አይ ሃቭ ቱ ስቶፕ የሆነ ማኔጅ ማረግበት መንገድ መፈለግ አለብኝ ወደሚል ሐሳብ መጣው በዚህ ውስጥ የሚያልፉ ወላጆች ባልና ሚስቶች ሌላ ዓለም ውስጥ እንደገቡ ነው በፍጹም ከታሰበው ውጪ ነው የሚሆነው እንደው አልፎ አልፎ እኛም ከውጪ ያየናቸው ሰዎች ነበሩ ግን በዚህ ጥልቀት አልገባንም ነበር እንግዲህ እንዳነሳሳ ነው የቤተሰቡ ኑሮ በእነዚህ ልጆች ዙሪያ ያጠነጥናል ስለዚህ አንዳንዴ ኢቭን የቤተሰቡ አባላትን የሚደርሳቸውን ሀብት ክፍፍል ሁሉ ላይደርሳቸው ይችላል ለትምርት ቤት ብዙ ሊሆን ይችላል ለነሱ የሚረዳ ሰው ተጨማሪ መቅጠር ይኖራል ይሄ ደግሞ የሚያመጣው ቤተሰባዊ መናጋት ይፈጥራል አካባቢን በተመለከተ ለምሳሌኛ ከኖርንበት ብዙ የቤተክርስቲያን ጓደኞቻችን ባሉበት ወላጆቻችን ሌሎች ባሉበት አካባቢ ከምንኖርበት ርቀን መሄድ ግዴታችን ነበር ለባርኮ ትምርት ቤት ስንፈልግ ይሄ ሌሎቹ ልጆች እኛንም የነበረንን በሙሉ ነው ሚነደው ሚታ የተረጋጋና አንድ ቦታ ምቾት የነበረውን ሁኔታ አው እሱ ደሞ እዛ ደሞ አዲስ ኮሚኒቲ ውስጥ ሲገባ ቤተሰቡ ብቻውን ነገሩን ያፈጥበታል ስለዚህ እሱ ደሞ አናዘር ቻሌንጅ ነው ተጨማሪ ስትረስ ይፈጥራል ባለና ሚስት መፋጠጥ ይጀምራሉ ጉዳዩ ከውጪ ቢሆንም ግን አብሮ ሚክስድ ይሆንና ስሜታችንን ይረብሻዋል እርስ በርስ ያለንን ግንኙነትም በደንብ አድርጎ ይወጥረዋል ፐርሰናላይዝ ወይም የግል ጉዳይ የማረግ እድሉ ብዙ ነው ማደር በስጨት ስትል ስታኮርፍ በግል የመውሰድ ዝንባል ያለ እኔ ምን አርጌ ነው ለዚህ ምን አምጥቻለሁ ምን እንደዚህ ያረጋታል የማለት ዝንባል ይኖራል ይሄ ደግሞ ሌላ ኔጌቲቭ
ሌላ ጨለምተኝነት ይወልዳል ለታስቢው ትቻለ ይሰፋ ይሄዳል ይሰፋ ይሄዳል ለሱ ሲሆን አዎ ለዩነት የሚፈጥሩት ነገሮች በጣም ብዙ ናቸው እኔ መጀመሪያ ላይ ተዝም ይለኝ ያው እኔ ነኝ ብዙ ማቃት በያላለው የዛን ያብረትም ስለላለሽ ቤታ ስለምወን ጌቱም ደሞ በዛን ሰዓት በተለይ በጣም ብዙ ፊልድ ስራዎች ስለነበሩት ሐኪም አታይም ብሎ ነው ያቃል የመጀመሪያ ኢንካውንተራችን እንደውም ምንም አታይም አሉን ከዛ ከእናትና ከሐኪም ማንንም ሰው ቢጠየቅ እናት እንደሚል አስባለሁ ምክንያቱም እኔ 24 ሰዓት ከሷ ጋር ብር ያለሁኝና ጀምራው እንደሚጣፋባት ነው ማቀው ማየት የጀመረችው ነገር አዎ ተጀምራውና በቃ መቀጠላት ይችላል እንጂ ከዛ ደግሞ ስፈገግ ስለላት ስትመልስ ብቻ እኔ ተሻለ አቅ ነበርና ስለ ሁኔታው ያው ብዙ አይነት ቦታ እንሄዳለን የሷ ችግር ደግሞ ብዙ ስለሆነ ጭንቅላቷ ላይ ችግር አለ አይኖቿ ላይ ችግር አለ ፊዚካል ቴራፒ ያስፈልጋታል እና እንደውም ሐኪሙ በዚህ ትንሽዬ ሰውነት ውስጥ ሁሉም አይነት ችግሮች ተሰብስበው ነው ያሉት እና ይሄኛውን አድሬስ እናረግ ያኛዋልና በጣም አስቸጋሪ አይነት ሁኔታውስ ነበርንና እኔ ስለ ሁኔታው ሳወራና ጌቱ ሲያወራ ኮምፕሊትሊ ስለ አንድ ልጅ ምን ነው ራይ መስልም እና መጀመሪያ አካባቢ ያበሳጨኝ ነበር በጣም ማለት ለምንድነው እንዲሚለው ወይ ደሞ በጣም እንትን እንዲልም አልፈልግም እንዲተልቅ ሁኔታው ማኔጅ በመናረገው መልኩ መሆኑን ካለ ኢቭን ቢትዊን በሁለታቹ መካከል ራሱ ኮምፕሊትሊ ተለያየ ነው እናወራውና እኔ ሐኪም ያለኝን እንዳለቀበለዋለሁ ለምሳሌ እንዳለች የመጀመሪያው ሐኪም አያቻትና አታይም ማለች ከዛ እንደውም ሌጋሊ ብላይንድ ነች ሌጋሊ ብላይንድ እንግዲህ ሙሉ በሙሉ ማየት የማይችል ብርሃን የማይለይ አይደለም ግን ደግሞ አንብቦ ለይቶ የማይችል ሰው ነው ስለዚህ እሱን ስም እጠቀምበታለሁ ለላም ሰርተው እለዋለሁ ይሄን ስትሰማው ማህደር በጣም ስለዚህ አሁን ወላጆች አንዱ የሚቸገሩት ነገር አንዱ ጉዳዩን የሚያይበት መንገድ የሚቀበልበት መጠን ይለያል ሟርተኛ አንተ ነህ ልጄን እንደዚህ የምታረጋው ይላሉ አንዳንድ እናቶች አልፎ አልፎ ደግሞ አባቶች እንደሱ ይሆናሉ ምንም አያስቸኩልም ለምንድነው እንደሱ ምናረጋው ተባብለው ውጥረቱ በቲሙ መካከል ይሆናል ማለት ነው ቲሙ ደግሞ ከተቸገረ ቤተሰቡ ባጠቃላይ ችግር ውስጥ ይገባል ስለዚህ የዛኔ ነው የተሻለ መንገድ አረጋ የመጀመሪያ ላይ እንዳልኩሽ የተወሰነ ያበሳጨኝ ነበር የሚጣቀማቸው ቃላቶች ወይም ደግሞ ነገሩን የሚያይበት ሁኔታ ስለ ባርኮት ሲያስረዳ የሚልበት ከዛ ደግሞ መሆን ያለባቸው ኢንተርቬንሽኖችም ላይ በጣም ሩቅ የመሄድ አይነት ሐሳብ በሐሳብ ደረጃ ማለት ነው እንደሱ ስለነበር በኋላ ግን በምን ተስማማ ምንም እኮ እሱ እንደዛ ማለቱ ምንም ለውጥ አያመጣ ነገሩን አይቀይረው ስለዚህ ይሻለው እኔም ሁሉንም እኮ ነገር አልተቀበልኩትም ማለት ግን ስቴፕ ባይ ስቴፕ ደርስበታለሁ ብዬ ትቻለሁ ማለት አንዳንዴ ሙሉን ካሰብኩት ይሄ የኦቨርዌልም ደመሆን ስሜትና የትኛውንም መቆጣጣር የማልችለው አይነት ችግር ውስጥ ጋባለሁ እኔ ራሴ ሙሉን ሳስበው ስለዚህ ሙሉ ዲና ያለም አይደለም ሙሉ መቀበልም አይደለሽም ግን ሪያሊቲውን አልከድ አሁን ፓርኮት ሚቻግራት ብዙ ነገር አለ የሚያስፈልጋት ነገር አለ እሱን እንዴት እናርግም ይለው ላይ ብቻ ማታኮር ሆነ የኛ ይሄ እንግዲህ ያው መቼም በደግነት ስላየችው እንጂ ሁለቱ ወገኖች አይ ምንም የለም ብሎ ሌሎች ውሳኔዎችን ሁሉ የሚያስቆም ሲሆን ልጆቹ ሊረዱ የሚችሉበትን ጊዜ ያልፈዋል እንደገና ደግሞ የለም ልጆቹ መረዳት አለባቸው ስንል ቲሙ ግንኙነቱ ይፈርሳል ይሄንን ማመጣጠን ትልቅ ጸጋና ብልሃት ያስፈልጋል እንግዲህ ከማደር ማየው አንዱ እሱ ነው እኔንም ጊዜ ተሰጠኛለች ግን ደግሞ ሊደረግ የሚገባውንም ነገር እኔም ደና ሰው ነኝ ምንም አልላትም ሽላታለሁ ስለጣምልኝ ማላገ ተልጋው ተባረኩ የዛሬ ስንት አመት ማለት ነው 9 10 አመት በፊት እኛ ምን ኖርበት ቤት ራሱ 2000 ብር ተከራይተን ነው የ2000 ብር ቤት ነው ምን ኖርበት የነበረው እንድታስቡት መቼ እንደሆነ አዎ መቼ እና በቃ ትምህርት ቤት በጣም እየፈለግን በቃ ሼክ አረጋለሁ ትምህርት ቤት ልንፈልግ ስንሄድ የሰው ፊት ነው የምናየው አሁን የወንዱ ልጄ ጋር ተለምነን ነው የትኛው ትምህርት ቤት ይሻላቸዋል ተብለሽ ነው ስቴጅ ቼክ ልታረጊ ስቴጅ አሳይተውሽ ማርኬቲንግ ነው ኮንቪንስ ተደርገሽ ናምን እንድትመዘገቢ
ይሄኛው ግን አይ በቃ አንድ 10 ምናምን ትምርት ቤቶች ሄደናል ለዛኔና በቃ እንዴት እንደምሆን ልነግርሻል ይችላል በጣም ያሳቀቀኛልና እሱ ባልነበረበት አላገኘንም ነበር እሱ ፊልድ በነበረበት ሰዓት እኔ አንድ ትምርት ቤት ጓደኞቼ ደውለው ነገሩኝና ራቅ ከኛ ከተማ 4 ኪሎ ነበር የምንኖረው ራቅ ያለ ቦታ ነው ሄድኩኝ ካንድ ጓደኛዬ ጋር ሆነን ስንል በጣም ያምር ግቢ ነው ከዛ ልዩ ፍላጎት እንዳላት ልጃችን ስነግራቸው ምንም አይሉምና በቃ አግራ ገባኝ ወዲያው ተመዘገብን በቃ አምጡ ስንባል እሱ የለም እንዳልኩሽ አልነገርኩትም እዛ ጓደኞቻችን ጋር ደወልንና ደውዬ 15000 ብር ሬጅስትሬሽን እና የመጀመሪያ ኳርተር 15000 ብር የለንም ብሩ ስለዚህ ከነሱ ትራንስፈር አረጉልኝ ተመዝግቤ ነው የጣበኩት ከዛ ሲመጣ በጣም ደነገጠ እንዴስ ማለት እኛ 2000 ብር ነው ቤት ኪራይ ካፍለን ራሱ ምን ኖራ ከዛ ደግሞ ከኛ ሰፈር ትምርት ቤቱ ድረስ ትራንስፖርት ራሱ ምን ከፍለው ራሱ 1900 ማለት የቤት ኪራያችንን ማለት በጣም እንዴት አይነት ሩቅ እንደነበር አዎ ከዛ ደግሞ አሲስት የሚያረጋት ሰው ያስፈልጋል አዎ ሌላ ሰው ደግሞ መቅጠር ነበርብን ማለት እንዴት አስበሽ ነው እንዴት ኬት እስቲ ያሳይኛልኝ በሂሳብ ስሪውና እንዴ ኢንካማችን ይኸው ምናምን ሲለኝ እግዚአብሔር ይስጣው እሱን ያለኝ አዎ እሺ ሌላ አንድ ኳርተር ተምራት ወጣለች አለኝ እዛ ነው ደግሞ ይሄ የኔ ጉዳይ አይደለም ማለት እግዚአብሔር ነው የሰጠኝ ስለዚህ እሱን ቴክ ኬር ያርገው ራሱ እንዴት ምን ስለይ አገኘው እኮ ማለት እንዴት ያስደንቀ ሚራክል ነው አዎ ለኔ በጣም እና ማንንም ፊት ማያሳየኝ ቦታ ነው ያገኘሁት ብለን አንድ አመት ለመማር ቻለች እግዚአብሔር ፕሮቫይድ አደረገልን ማለት ነው ይሄ እንደ አባት ደሞ እኔም የቤተሰቡን ሪሶርስ ለሁሉም ሰው በሚደርስ መልኩ እንዴት እናዳርሰዋለን ልክ ነው ባርኮት ላይ ብቻ ስናተኩር ሌላው ልጅ እኛ ራሳችን ሁሉም ነገር እንዳይጠፋ ማለት ነው ይሄን መቼም በጸጋ በመላበት መንገድ በደግነት ሶም ለማንም አይደለም ለራሷ ጫማ መግዣ አይደለም ያሰበችው ለልጃችን ነው የምታስበው ይሄ እንደው ትንሽ ቁጭ ብሎ ሰከን ብሎ ማሰብ ይጠይቃል ያ በጣም በጣም ከባድ ነው አው ግን እንዲህ አይነት ብዙ ሳኒዎች ነበሩ ቀደም አሁን ስናወራ እንዳልሽው አንድ የህይወት ሁኔታ ማኪያቶ ጠጥተሽ እንለያይ ተባብሎ መለያየት የለም በእኛ ሁኔታ አሁን ቀደም ያላቸው ለምሳሌ በቃ እስቲ ራሳችን ላይም እናታኩር ወጣ ብለን ወይ ማኪያቶ ጠጥተን ወይ ፊልም አይተን እንግባ ብለን እንደ ማንኛውም ሰው ለማረግ ብዙ ጊዜ እድል አይሰጠንም ህይወቱ ራሱ ማለት ነው እና የሞከርንባቸው ጊዜያቶች በሚያስደንቅ መልኩ እንደኛ አልተፈቀደልንም እስከምንል ድረስ ልክ ተጠርተን ከፊልም ለና ሁለት ሶስቴ ገብተን አሟት ባርኮት ተጠርተን እናቃለንና ለኛ ይሄ ልክ አይደለም ወደሚል እና በቃ ፎከስ አርገሽ ሁሌ በየቀኑ ያንን ብቻ ወደ ማረግ ህይወቱ ይገፋል በጣም ከባድ ነው ይሄ እናንተን ፕሮግራም ያው ለማዘጋጀትና ለማቅረብ ስንዘጋጅ የተለያዩ ያው ተሞክሮችን ለማየት እንዲ ለማድረግ እድሉ ነበርን ያው የኛ በተለይ ደግሞ በዚህ በሶስተኛ ዓለም በታዳጊ ሀገር ላይ ስንኖር ሪሶርስ ሊሚትድ በሆነበት ሁኔታ በጣም ውስንነታችን ይበዛል ግን ሁሉም ጋር ፕሮብሌሙ ተመሳሳይ ነውና ያው ልዩ ፍላጎት ልዩ ትኩረት የሚልም ነው እንግዲህ ስለዚህ ይሄ የራሳችሁ የሆነ ጊዜ ለማሳለፍ እንደው በቃ እንት እንደ ቦታ ደርሼ መጣለሁ የሚለው ነገር ሁልጊዜ እናንተን urgent የሆነ እንትን የሚፈልግ ድንገተኛ ልክ ሐኪም ሙሉ እንቅልፉን አይተኛ አይደል ዶክተሮች እንትን ሲሉ ወይ ለድንገተኛ ነገር ይጠራሉ ልክ እንደዛ አይነት ነገር ነውና እንደዚህ አይነት ነገሮችንም ሳነብም በጣም በብዙዎቹ ህይወት ውስጥ የመጀመሪያዎቹ ሲዝኖች ፈታኝ ናቸው ይሄ ራስ ላይ ትኩረት ማድረጉን ትቶ ቀደም ጌቱን ብሏል ያለውን ሪሶርስ ሁሉ ነገሩ እዛኛው ስፔሻል ኒዱ ላይ ስፔሻል አቴንሽን ሆኖ ሲመጣ ሪሶርሳችንም ያለውም ነገር እንዲህ ሲመጣ መጨረሻ ላይ በሌሎቹ ሲብሊንጎች ላይ ወይም ደግሞ ህቶ ወንድሞቹ ላይ የሚያደርሰው ተጽኖ አለ ይሄ ኮመን ነው ሌሎቹም ጋር በደንብ አድርጌ አይቻለሁ ነገሮቹንም ሳነባቸው ሐሳቡ ወደዛ ይመጣል ብላት ይፈልጋል ገንዘቡ ብቻ እንዳይመስልሽ መቅደስ አሁን የጊዜው ራሱ ጊዜውና ጉልበታችንን የምንሰጠው ኒዱ ስላላቸው እነዚህ ልጆች ትኩረቱ በሙሉ ወደዛ ይሄዳል እንከብካቤውም እንደው ፍቅርም ብትዩ
بتلاقي يوم عند والنزين يو تشو تلاقي مبالغ دلاتشو سفينة بالغ تدارن مش أمره ما لثنا. سلذي يجنزبو بتشامري عندنا نجزين اليوم نسأس أرهلو يدرع قال سواكو شجرة لا ثانية زنبل عن شيء زنبي عارفه كوجبل. جن النزيل جوج من هذا الرقو. النسوم إيكوالي under normal situation بيهون نروكو. ميسات أشوف نعكر بزوج attention نبر جيزين نبر smile نبر أبرومج أوث نبر سلذي هم متنك أكيد مشان نعكرنو من كافلو جيزي من كافلو جيزي من كافلو دستا من كافلو مجب نمسالي أون دباركو تعلو لجوج سندي نعكر سيبالو يشجرا أشوال سلذي سندي يلي لو مجب gluten free يبلو يلالو هي تبلوني أستغرب أنا. yes صح. كلنا من نجارس النادرك. بعد لب ما لا تندمي تأيك ندو لا لا ما سأسويها. تكمل. عم practicalين يا رجال. يا شيء turning point نداركوش. يا لجين هلا كون لج من يادر ركوس نوميلو. ودليل لهم حس سبلي. عندنا هيدا بس. إني ما راجع وانشل. ويزانو هيدن ماتش اوت وانشل ليلا ساو ديارا غلن اندسو انتينشنال يادرغنا اندوم بقرب راسو ريفليكت سنارك ايي يمجمريا لج مايلستونز قالو ادل لمثالي طرس بيت واسدو طرس منقل سيجمر طرس لماسنقل ما هيد سلمالچلني ليلا ساو اهت يالچ سوانات يوسدچو يونه بوتا ماتش اوت موسد سلازي أني يسوع وانا هنا هيوت سنتروشكا يعلم الجنيات سميت نبري جن بيانس بكابا وتشن ميرا دانس أو قال أهتم أقوتهم وندمهم علو بيت سبوتش نسون ديرارون مفكر intentionally مفكر يسفل قال على زه هنا هيوت بتأم بتلاقي دمو early stage لاي وترسل ميادرك completely بيت سبوت لا أني مراسين مراسابت كاسينيوس كهودك أنو من دون مالك أبت لبسين مالك أي ربت من أم جزي بزونا برو بات أم دي ماندس لما يرجع ما ده نوعن باك هوابي على دلسي كين ميرا داسا وقال مست أتنا تنش جزي موسد ده جنا بتش على أقم كلنا مسؤول ماستنا غير كلهم صافك أرلا مست لا يتعلم مقبل مسراتن قان أقم تاجيني على شال الزاجن يعني أقول لي زاوست عندنا تكورس لما يدرك إهين هوني تاوش مفتر أسفل لك بتكلم intentionally يعني كهوني تاوى لا السنة عندي زاري مزيكا متن عندنا وعي يتلاقي يوم دركوا تشالو بتلاقي هوني تا يورل بسلالي يفلاو تي الله تشل جوشكن مريجونم ساينك عليه لو تشنم ببيتو سألوت بفاميلي تابل أدرجن ويمنا وفاميلي إيشو عندنا مت أسفل لقوم intentionally مدرجونا جروش من عندنا شو مدرج على باشو ميلونا مجمر لما وراتناو وديو تلفزيون تامل كاتو تشاتشن زاريو بزي نيوك في لجزي عندما جبيا ليلوش زرزر يالو نجروش بقى تأكل بناكربم رو بزونا جروش عند تمارا شو ندا عندنا شو بتسفل درجالو بتلايم ما درنا جيتو يمجمر أو شو جزيوش لاي هي نجر diagnosis تدرجو بميتاوق أبته جزيل يو في لغوت يلا تشولي جو تشوني تاسي تاوق يمفت أرسميت يتفت أربات شو نعكر بهو تاجوست يفت أربات شو يسميت يتقال الله هوني تا reactionو مني مثلا نبر ميلون عندي بزني وقف لي تنال كت أي دعمو بتلاقي ملكو specific يادر رجن تدارون عندي أفكت هادر رجو هوني تاجون communication تاجون أبرون تاجون عندي تدرجو فتنو أون اسم الله يجينيالو كفتنا يود تأسون عنكري يتوسّن للمورات هك أمي عينيونا سندقمو النواي يلن بزونا جروتشن اندقيني أشوت أصفادر قالو زابي ريبار كاتشو بدي جميلة مالت ما هدرنا جيتو بدام هيوت أشوت لمدا أشوت لبّا أشون تلقو هيوت نجار أشون ديبال تلقو مدرك ليلة من نجار دقمو سلفك أدا أشوت جيتا يبار كاتشو مالت فلقالو thank you